የነብሴ ቅርሻት ያደል ለአደባባይ የበቃ ሌላ ቀንስ ከዘመን ዘመን በተጉላላ አማርኛ ዘመን ላጉላላው ዘመን ተረካቢ የተደፋ ጎስቋላ እምነት እሳቤ ተናንተን የማይመስል በነገም ያልታመነ የሌላ ያልሆነ ግን እኔ ከእኔው የተጋራሁት ቃሽ መሆነ ስለ ሀገር ስለ እኔዋ አባቴ በወሲብ ጥም ተክለፍልፎ ባራካው እንደ ሶስተኛ ሰማይ ረቆበት ብዙ ከተቁነጠነጠ በኋላ እምዬም ገብቷት የሚሰጣትን ልትቀበል ጓግታ ጀበናው ሰክኖ አተላውን አዝቅጦ ሶስተኛውን ቡና እስኪሰጥ መታገስ ተስኗት የጀበናውን ቅርሻት ቡና ብላ አቅርባ ከተሳቀባት ኋላ ጎረቤት አንድ ጎረቤት ሁለት እና ጎረቤት አራት ገብቷቸው የተሳሳቁ ሲወጡ ጎረቤት ሶስት ያባየና ማዬ ቅንዝር ለሚቦጭቅበት ቡና ይሄኛው ሳይከትም ሌላ መቁላት ጀምራ አባየና ማዬ በጣፋጩ ቡቅሻ በጎምዛዛ ወርካታ እኔን ሲቀያይጡ ቆይተው ከማጸኑ ግርግም ከሌለው እስር ቤት 9 ወራት ታስሬ ከእስር ቤት ወደ እስር ቤት የተቀላቀልኩባት ምድር የኔ ሀገር ተወልጄላት ወይም ተወልጄባት የኔ የሆነችው መሬት አፈሯ እያነሳ የጣለኝ እጇ ያባበለ ያጮለኝ ሀገር ኢትዮጵያ። አባዬ ለምድር ወይም ምድር ለአባዬ ብቻ ማን ለማን መሆኑ ያለየልኝ ስጦታ መርገም ልሁን በረከት የማይታወቅ ያልታወቀ ሆይ በቃ ይሄ ስለኔ ሀገር ነፍሴ ትናንት ተግታ ተጠቅጠቃ ተቆንዝራ ከቅዱሱ ይሁን ከርኩሱ አልስማማ ብሎ ያቀረሸኝ የነብሴ ቅርሻት ነው። ኢትዮጵያ ሀገሬ አንዳንዴ ለኔ እንዲህ ነች። ከሎሚ የደመቀ ከቅጠል የሳሳ አረንጓዴ ምንጣፍ ከዳር እስከ ዳር ግጥም ብሎ የተነጠፈበት አደይ አበባ የመሰለ ግን ዘመን ያወላከፈው ቢጫ ጠረጴዛ ላይ የጭብጨባ ሙቀት ያሻገተው አምባሻ ተተልትሎ በሰፋ ሰማያዊ ዳንቴል ተሸፍኖ የተገሰረበት ግድግዳው ላይ ቦጉ ያልቆመ ያኮረፈ ያኮፈኮፈ ያዘመመ ግድግዳው ላይ አንድ ቀሽም ሳሊ ከደም በተቀመመ ቀይ ቀለም ካቴናና ገለሙ ቅዚህም እዚያም የሞነጫጨረበት ቀለም ስላለው ብቻ ግድግዳውን ባዶን ስላገኘ ለይስሙላ እንኳ ከነዚህ ውጪ ምንም የሌለበት ወና ቤት። በሌላ አንዳንድ ጊዜ ደግሞ እንዲሆና ትታየኛለች። ዘውትር አረንጓዴው አልጋ ልብስና ቢጫው ብርድ ልብስ ይገፈፉ በልጃገረድ ትኩስ ደምና በምስኪኗ ሴት እንባ የረጠበ አንሶላ የማይታጣበት የምኩን ባለጌ አልጋ ሲያሸት ሲያሸት እንዲሆና ግስር ትልብኛለች። ከሙታን ባሎቿ የወለደቻቸውን የሙት ልጆቿን አሲዞ ቁማር የሚጫወተው አዲሱ ባሏ አጠገብ ቆመ። ቁማሩ ካሁን አሁን ለይቶለት ብላ የምትክለፈለፍ ብኩን ቅንዝረኛ አሊያም የአዲሱ ባሏን ሰማያዊ ሸሚዝና ቢጫ ከረባት ለማጠብ የሙት ልጆቿን ቀዝቃዛ እንባ የምታጠራቅም ቃሽም እናት የምመኝላትን ለመግለጽ ቃላት ሰጠ። በህልሜው አኘሁበትን ሐሴት ስነቃ ሳጣው ደግሞ ፓውሎ ኮሊዮ ዘዛሄር በተሰኘው መጽሐፍ ውስጥ ሚካኤል በተሰኘው ገጸ ባህሪ በኩል ካስነበብን ሰፊ ዘመን ልጅነት ትረካው መሃል እንዲህ ያለው ስለሷ የተባለ ይመስለኛል። አንዳንዴ እናቴ ልክ የነበረች ይመስለኛል። በቃ ዝም ምብዬ መተኛትና ማለሙ ይሻለኛል። የህልም እንጀራ ብቻ አንድ ስስ ደረቅ እንጀራ 4 ብር የገዛው በመናምን ግድብ ስኬታማነት 100 ምናምን ሺህ ሄክታሮች እንደለሙ በሚያትት ቅርፊታም ዜና ቀኖቼን መጀመር ትራንስፖርት አጥቼ ተገትሬ ከስራ ሳረፍድ የፊርማው ደብተር መነሳቱን የነገረኝ ቧልተኛ አለቃዬ እጅ ላይ የአዲስ አበባ ቀላል ባቡር ዘርጋታ ፕሮጀክት ይህን ያህል በመቶ ተጠናቀቀ የሚል የተጻፈ ሳይሆን በገልቱ ሴት የተጋገረ አይን የሌለው እንጀራ የሚመስል ጋዜጣ የማይባቸው በርካታ ቀናት። እንዲህም ሆኖ ወጣት ልጆቿ ሲንሰፈሰፉላት ካንቺ ልቅደም ሲሏት ዘግይቶም ቢሆን ሲባረኩባት ሳይ
ወላግ ጀም ቢሆን ስለ ህፃኑ ሰማዕት ቅዱስ ቂርቆስ የተባለውን ደግሜ እንዲህ እላታለሁ። ጥቢ ከዮ ንፈጽም ገርለና ይበላ ደቂቅ ለእሙ